መላው የኢትዮጵያ ህዝብና የሃይማኖት ተቋማት የአክራሪነት ተግባር ለመፈጸም የሚንቀሳቀሱ ኃይሎች ከድርጊታቸው እንዲታቀቡ ለማድረግ ከመንግስት ጎን በመቆም እንዲሰሩ ተጠየቀ። ለዘመናት የዘለቀውን ሃይማኖታዊ መቻቻል ለማስቀጠል ምዕመናኑ ከጽንፈኝነት ድርጊቶች እንዲቆጠብ የሚያስችሉ ትምህርቶችን ማስተማር እንደሚገባ የሃይማኖት አባቶች ገለጹ። አሜሪካ በሶሪያ ላይ የምትወስደውን ወታደራዊ እርምጃ ይፋ ለማድረግ መዘጋጀቷን አስታወቀች። ተናስተለን እንደምናመሻችሁ ሁለት ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች እየቀረበ ያለው መሰለ ገብሩ ነኝ። መላ የኢትዮጵያ ህዝብና የሃይማኖት ተቋማት የአክራሪነት ተግባር ለመፈጸም የሚንቀሳቀሱ ኃይሎች ከድርጊታቸው እንዲታቀቡ ለማድረግ ከመንግስት ጎን እንዲቆሙ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠየቁ። የውከትና ሽብር ተግባር በሚፈጽሙ አካላት ላይም መንግስት የሚወስደውን የማያዳግም እርምጃ አጠናክሮ ይቀጥላል ብለዋል። ሀገር አቀፉ የሰላም እሴት ማጎልበቻ ጉባኤ በመካሄድ ላይ ነው። አበባየው። የሃይማኖቶች በሰላም አብሮ የመኖር እሴትን በማጎልበትና ህገ መንግስታዊ ድንጋጌዎችን በማክበር የሀገራችንን የህዳሴ ጉዞ ለማሳካት እንረባረባለን በሚል መሪ ቃል እየተካሄደ የሚገኘው ሀገር አቀፍ የሰላም እሴት ማጎልበቻ ጉባኤ ተከፍቷል። በፌዴራል ጉዳዮች ሚኒስቴርና በኢትዮጵያ ሃይማኖት ተቋማት ጉባኤ በትብብር በተዘጋጀው ጉባኤ መክፈቻ ስነስርዓት ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ጉባኤ ሀገሪቱ የእድገትና ትራንስፎርሜሽኑን እቅድ ለማሳካት እየተረባረበች በምትገኝበት ወቅት መደረጉ ልዩ ያደርገዋል ነው ያሉት። ኢትዮጵያ ለረጅም ዘመናት የቆየ የሃይማኖት መቻቻል ባህልና ታሪክ ያላት ሀገር መሆኗን የጠቀሱት ጠቅላይ ሚኒስትሩ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትም ለእምነት እኩልነት መረጋገጥ የበኩሉን አስተዋጽኦ አበርክቷል ብሏል። ህገ መንግስቱ የእምነት ነጻነትና እኩልነት እንዲከበርና የመንግስትና የሃይማኖት መለያየት በህግ እንዲደነገግ ማድረጉ የተለያዩ ሃይማኖቶችና እምነቶችን የሚከተሉ ዜጎቻችን በእምነታቸው ኮርተው ሃይማኖታቸውን በእኩልነትና በነጻነት ማራመድ ይችሉ ዘንድ ምቹ መደላድል ፈጥሯል። የብሔር ብሔረሰቦችና የሃይማኖቶች ብዝሃነትን እንደ ስጋት ምንጭ ሳይሆኑ እንደ ታላቅ ጸጋ የሚወሰድበትና የኢትዮጵያዊነት መገለጫ ጌጥና ውበት መሆናቸውን በተግባር አስመስክሯል። ይሁን እንጂ ከቅርብ ጊዜ ወዲህ አንዳንድ ሃይማኖትን ሽፋን በማድረግ አክራሪነትና ውከትን ለማንጸባረቅ የተነሳሱ አካላት መኖራቸውን ተናግረዋል። ይህንንም ለመግታት መንግስት የሚወስደውን እርምጃ አጠናክሮ እንደሚቀጥል በማከል የሃይማኖት ተቋማትና መላው ኢትዮጵያ ህዝብም ከመንግስት ጎን እንዲቆም ጥሪ አቅርበዋል። መንግስታችን የህዝብን ሰላምና ደህንነት የማስከበር ኃላፊነትን በአግባቡ የመወጣት ኃላፊነት ያለበት በመሆኑ አክራሪነትን ጨምሮ በማንኛውም መንገድ ህገ መንግስቱን የሚጻረርና አገርና ህዝብን የሚጎዳ የብጥብጥና የሽብር ተግባሮችን ለማካሄድ በሚሞክሩ ቡድኖች ላይ ህጉ በሚፈቅደው አግባብ የማያዳግም እርምጃ የመውሰድ ተግባሩን አጠናክሮ ይቀጥላል። መላ የኢትዮጵያ ህዝቦች ህገ መንግስታዊ ስርዓቱን ከማናቸውም አደጋ የመጠበቅ ቁርጠኝነት በላቀ ደረጃ አዳብረው ጠንካራ የልማት የሰላምና የልማት ሰራዊት በመሆን የእድገት ግስጋሴያቸውን ለማፋጠንና እያቆጠቆጠ ያለውን አክራሪነት እንቅስቃሴ በአጭሩ ለመቅጨት ከመንግስት ጋር እጅ ለእጅ ተያይዞ እንዲረባረቡ ጥሬን አቀርባለሁ። የፌዴራል ጉዳዮች ሚኒስትር ዶክተር ሽፈራው ተክለማርያም በበኩላቸው የሀገራችን ሃይማኖቶች በሰላም አብሮ የመኖር ታሪክ ከአባቶቻችን የወረስነው በመሆኑ እኛም ይህንን ለመጪው ትውልድ ማስተላለፍ ይገባናል ሲሉ ተናግረዋል። ሀገራችን የሃይማኖት ብዝሃነት ከጥንት ጀምሮ የሚገልጻትና ታሪኳም የዚሁ የሃይማኖት ብዝሃነትን የሚያካትት እንደሆነ ጥርጣሬም ክርክርም ያለበት አይደለም። ይህ በሀገራችን ሃይማኖቶች በሰላም አብሮ የመኖር ታሪክ ከአባቶቻችን የወረስነው እንደመሆኑ እኛ የዛሬው ትውልድ ይህንኑ እሴት ተንከባክበን ለሚቀጥለው ትውልድ ሳይሸራረፍ ማስተላለፍ እንዳለብን ለማስገንዘብ ነው። እየተካሄደ የሚገኘው ይህ ጉባኤ በክልሎች ሲካሄዱ የቆዩትና በሃይማኖት መቻቻል ላይ ያተኮሩ ውይይቶች ማጠቃለያ ሲሆን ከመላ ሀገሪቱ ዞኖች፣ ክልሎችና በፌዴራል ደረጃ ከሚገኙ ልዩ ልዩ ተቋማት የተውጣጡ ከ2500 በላይ ተሳታፊዎች እየታደሙበት ይገኛሉ። በተያዘ ዜና ለዘመናት የዘለቀውን ሃይማኖታዊ መቻቻል ለማስቀጠል ምዕመናኑ ከጽንፈኝነት ድርጊቶች እንዲቆጠብ የሚያስችሉ ትምህርቶችን ማስተማር እንደሚገባ የሃይማኖት አባቶች ገለጹ። በኢትዮጵያ የሚገኙ የሃይማኖት ተቋማት ከሃይማኖታዊ አስተምህሮታቸው በተጨማሪ በልማቱ ዘርፍ ያላቸውን አስተዋጽኦ አጠናክረው ሊቀጥሉ ይገባልም ብለዋል።
በጉባኤው ላይ የሃይማኖት አባቶች ያስተላለፉትን መልእክት ይበልጣል በላይነህ እንደሚከተለው አጠናቅሮታል። ኮንፈረንሱ ላይ የተገኙት የሃይማኖት አባቶችም ረጅም እድሜ ካስቆጠረው ሃይማኖታዊ መቻቻል ጀርባ የሃይማኖት ተቋማት አስተምሮ ትልቅ ድርሻ እንደነበረው ነው የገለጹት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ዘመናትን ተሻግሮ ዛሬ ላይ ለደረሰው የመቻቻል እሴት የሃይማኖት ተቋማት ተከታዮቻቸውን በማስተማር ስለ ሰላምና ስለ ፍቅር በመስበክ ከፍተኛ አስተዋጽኦ ማበርከታቸውን ተናግረዋል። የሃይማኖት ዋነኛ ተልእኮ በሰው ልጆች መካከል ሰላም እንዲሰፍን ማድረግ ነው። በዚህም ቅዱስ ዓላማ በመመራት የኢትዮጵያ የሃይማኖት መሪዎች ሰላም በኢትዮጵያና በመላው ዓለም እንዲሰፍን ዘወትር ይጥራሉ፣ ይጸልያሉ። ምእመናንም ስለዚሁ እንዲጸልዩ፣ እንዲተጉ ሁልጊዜ ያስተምራሉ፣ ያሳስባሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኸያር መሐመድ አማን በበኩላቸው ህገ መንግስቱ ለሁሉም ሃይማኖቶች እውቅና መስጠቱ ማንኛውም ሰው እምነቱን ሰላማዊ በሆነ መልኩ እንዲያስፋፋ አስችሏል ነው ያሉት። ስለሆነም ሁሉም ህብረተሰብ ህገ መንግስቱን ጠብቆ ተከባብሮና ተቻችሎ እንዲቀጥል ለማድረግ የሃይማኖት አባቶች ምእመኑን ማስተማር እንዳለባቸው በመጥቀስ በሌሎች አካባቢዎች የሚታየው የሌሎችን መኖር ያለመቀበል ተግባርና እንቅስቃሴ በቀጥታም ሆነ በስውር ሀገራችን ገብቶ ለሀገራችን የሰላምና የልማት ጥረታችን እንቅፋት እንዳይሆኑ እዚህም እዚያም አልፎ አልፎ የሚከሰቱ ግጭቶች ስር እንዳይሰዱ ከወዲሁ ለማስቀረት የሀገራችን ቤተ እምነቶች በግልም ሆነ በቡድን መንፈሳዊ አስተምሮቶቻችን አጠንክረን ማስተማር ይኖርብናል። ሰባት ሃይማኖታዊ ተቋማትን ያካተተው የኢትዮጵያ የሃይማኖት ተቋማት ጉባኤም የሃይማኖት ተቋማት ከሃይማኖታዊ አስተምሮቶቻቸው በተጨማሪ በሀገሪቱ ልማት ላይ የበኩላቸውን አስተዋጽኦ እንዲወጡ እየሰራ መሆኑን ነው የተቋሙ ዋና ጸሐፊ መጋቢ ዘርዥን ደጉ የተናገሩት። ከዚሁ ዜና ሳንወጣ በኢትዮጵያ የተለያዩ ሃይማኖት ተከታዮች የአብሮነት እሴት የዜጎች ሁለንተናዊ ዋስትና መሆኑን የአገር አቀፉ የሰላም እሴት ማጎልበቻ ጉባኤ ተሳታፊዎች ገለጹ። በጉባኤው በኢትዮጵያ የሃይማኖቶች በሰላም አብሮ የመኖር ታሪክና ፋይዳ በሚል ርዕስ የጥናት ጽሑፍ ቀርቧል። ሰላማዊት ካሳ ተጨማሪ ዘገባ አላት። በመኖሪያ አካባቢ፣ በትምህርት ገበታ፣ በስራ ቦታ ወዘተ መለያየት የለም። ይልቁንም በደስታና በሐዘን ጊዜ መጠያየቅ፣ በችግር ጊዜ መረዳዳት የተለመደ ነው። በሰላም እሴት ማጎልበቻ አገር አቀፍ ጉባኤ ላይ በኢትዮጵያ የሃይማኖቶች በሰላም አብሮ የመኖር ታሪክና ፋይዳው በሚል ርዕስ በአዲስ አበባ ዩኒቨርሲቲ ምሁሩ በዶክተር ታረቀኛ ዴቦ የጥናት ጽሑፍ ቀርቧል። በጥናት ጽሑፉ እንደተጠቀሰውም የየትኛውም ሃይማኖት ተከታይ ዜጎች በማህበራዊ ኑሮ የመተሳሰራቸው እውነታ ያነጋገርናቸው የጉባኤ ተሳታፊዎች እንደየመጡበት አካባቢ ይገልጹታል። አንድ አካባቢ ነው የምንኖረው፣ አንድ አካባቢ ነው የምናድገው ከክርስቲያን ልጆች ጋር አንድ አካባቢ ነው የምንማረው። ትምህርት ቤታችን ወደ 12 ኪሎ ሜትር ርቀት አለ። ጓደኛሞች ነን። ጧት ተሰባስበን 13 ኪሎ ሜትር በእግራችን ተጉዘን አብረን ነው ማታ የምንመጣ። አሁን እኛ አካባቢ በማህበራዊ ኑሮ ላይ የሃይማኖት መሻሻል አንደኛ በእድር፣ ሁለተኛ በሞት በሀዘን ላይ ይሳተፋሉ። እንደውም የሚሞቱ በክብር ስነ ስርዓት አብሮ ነው። ሃይማኖቱ ይለያይም አይለያይም፣ በደስታ በሐዘን፣ በበዓላት፣ በእቁብ፣ በእድር፣ በማህበር ወዘተ በመረዳዳት አብሮ በበርካታ ማህበራዊ ጉዳዮች በጋራ ያሳለፈ ህዝብ ነው። የሙስሊም ወጣት ልጆች በቤተ እምነቶቻቸው መሪዎች ጋር ተመርተው ካዲም የሚል ልብስ ለብሰው የጥምቀቱን ሰልፍ ሲያስከብሩ ነበር። በኢዱ ሰዓት ደግሞ እኔ ራሴ ያንን ኢዱ በስነ ስርዓቱ የእስልምናው የጾም ፍቻቸው ስርዓት ስግደቱ በስነ ስርዓቱ ተፈጽሞ እንዲሄድ የራሳችን አስተዋጽኦ ስናደርግ ነበር። በዜጎች ዘንድ በሃይማኖት ተከባብሮና ተቻችሎ አብሮ የመኖር እሴት ምን ያህል የጠበቀ እንደሆነ የዶክተር ታረቀኝ ጥናት ጽሑፍ ያስረዳል። የጉባኤው ተሳታፊዎችም ይህንኑ ያረጋግጣሉ። ካለዋልዩ ወረዳ ነው የመጣሁት። ሁለት ቤተ እምነቶች አሉ። አንደኛው ኑር መስጊድ የሚባል አለ።
ሁለተኛውን ደግሞ የመቤታችን የቅዱስ ድንግል ማርያም ቤተክርስቲያን አለና የእስልምና የእምነት ተቋምና የኦርቶዶክስ ቤተ እምነት ነው። መስጊዱን ሙሉ ለሙሉ ከእስልምናው እምነት ተከታይ ጋር ሆኖ የሰሩት የኢትዮጵያ ኦርቶዶክስ ተዋህዶ ክርስትና እምነት ተከታይ ናቸውና እንዲሁም ቤተክርስቲያኑ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ሲሰራ እንደዚሁ ሙስሊሙ ነው ገንዘቡን በሬን በመስጠት ገንዘቡን በመስጠት ሲሰራ ነው ያለው። በጥናት ጽሑፍ አቅራቢው እንደተገለጸው የቤተ እምነት ተቋማት መሪዎች ለዜጎች ያላቸውን ቅርበት በመጠቀም በሀገሪቱ የቆየውን የአብሮነት እሴት የማስጠበቅ ኃላፊነት አለባቸው። ውይይቱን ሲመሩ የነበሩት የፌዴሬ ህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳም ጉዳዩን አስመልክቶ መልእክታቸውን አስተላልፈዋል። እኛ ያለችን አንዲት ሀገር ነች። እንጠብቃታለን፣ እንንከባከባታለን፣ እናለማታለን፣ እናሳድጋታለን የምንለው እቺን ሀገር ነው። እቺ የጋራ ሆነች ሀገር። ሀገር ማለት ደግሞ ህዝቦቿ ናቸው። እቺን ሀገር የመንከባከብ የመጠበቅ ጉዳይ የህዝቦቿን አንድነት የመንከባከብና የመጠበቅ ጉዳይ ነው። ሴቶችን ህፃናትና ወጣቶችን ተጠቃሚ ለማድረግ ቅንጅታዊ አሰራርን ማጠናከር እንደሚገባ ተገለጸ። ስምንተኛው ሀገር አቀፍ የሴቶችና ወጣቶች የጋራ ጉባኤ በአዳማ እየተካሄደ ነው። ዙቤ ዳወል ዝርዝር አላት። በስምንተኛው ሀገር አቀፍ የሴቶችና ወጣቶች የጋራ ጉባኤ አዲስ አበባና ድሬዳዋን ጨምሮ የሁሉም ክልሎች የሴቶችና ወጣቶች አደረጃጀቶች ተሳትፏል። በጉባኤው ላይ የተገኙት ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ህገ መንግስቱ ለሴቶችና ህጻናት ትኩረት እንዲሰጥ ባጸደቀው መሰረት የተለያዩ ፖሊሲዎችና ፕሮግራሞች ተቀርጸው ተግባራዊ እየተደረጉ ነው ብለዋል። ሴቶችን ህጻናትና ወጣቶችን በልማትና በዲሞክራሲያዊ ስርዓት ግንባታ ማሳተፍ መብታቸውን ማስከበር መሆኑን በመግለጽ ሴቶችና ወጣቶችን በኢኮኖሚያዊ በማህበራዊና በፖለቲካዊ ጉዳዮች እኩል ተሳታፊና ተጠቃሚ ማድረግ የችሮታ ጉዳይ ሳይሆን የአገር ህልውናና የፍትሐዊነት ጥያቄ እንደመሆኑ ህጻናትም የነገ ሀገር ተረካቢ ዜጎች እንደመሆናቸው በሁሉም መስክ ከብስለት ደረጃቸው ጋር የተጣጣመና የተመጣጠነ ፖለቲካዊ ተሳትፎ ሊያደርጉ የሚገባቸው መሆኑ ለሀብታም መዘንጋት የለበትም። በሴቶች ህጻናትና ወጣቶች ዙሪያ የሚከናወኑ ተግባራት ሰፊና ተመጋጋቢ በመሆናቸው በአንድ አካል ጥረት ብቻ ሊሳኩ አይችሉም። የዘርፉ አንቀሳቃሾች ቅንጅታዊ አሰራር በመፍጠር በተናበበ መልኩ ሊከውኑ ይገባል ብሏል። አስፈላጊውን ድጋፍ ለማድረግም ቢሯቸው ክፍት መሆኑንም ገልጿል። የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ አብዱልአዚዝ መሐመድ ሴቶችና ወጣቶችን ተጠቃሚ የሚያደርጉ ማዕቀፎችን በመዘርጋት የሚደረጉ እንቅስቃሴዎች ውጤት ማስገኘታቸውንና ቀጣይነቱን ለማረጋገጥ ግን ብዙ መስራት ይጠይቃል ነው ያሉት። የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ወይዘሮ ዘነቡ ታደሰ በበኩላቸው በዘርፉ የሚከናወኑ ተግባራትን በተሳካ ሁኔታ ለመፈጸምና ችግሮችን ለማስወገድ ቅንጅታዊ አሰራር ትኩረት ሊሰጠው እንደሚገባ ነው የገለጹት። በየደረጃው ያለንን የቅንጅትና የአደረጃጀት ቁመና እንድንፈትሽ ሰናይ ድል የሚያጎናጽፍ በመሆኑ ወርቃማውን አጋጣሚ አንጠፍጥፈን ልንጠቀም ይገባል። የየክልሉ አደረጃጀቶች በሴቶች ህጻናትና ወጣቶች ዘርፍ የሚደረጉ እንቅስቃሴዎች ለውጥ ቢያመጡም የበጀት እጥረት፣ ጥናትና ፍሰት ያለው የመረጃ አያያዝ አለመኖር፣ በሴቶች ጉዳይ ላይ የተዛባ አመለካከት መኖር ያጋጠሙ ችግሮች መሆናቸውን በጉባኤው ላይ ገልጸዋል። ጉባኤው በቀሪ ቀናት ቆይታው ባለፉት ጊዜያት የታዩ ጠንካራና ደካማ ጎኖችን በመለየት ቀጣይ አቅጣጫም እንደሚያስቀምጥ ይጠበቃል። በኢትዮጵያ ግንባታቸው የተጀመረው የባቡር መሰረተ ልማት ፕሮጀክቶች የካርበን ልቀትን ለመቀነስ ከሚኖራቸው ፋይዳ አንጻር ሀገሪቱ ተገቢውን ጥቅም እንድታገኝ የሚያስችላት እንቅስቃሴ ተጀመረ። የኢትዮጵያ ምድር ባቡር ኮርፖሬሽን በዓለም አቀፉ የክላይሜት ፎከስ አማካሪነት ለጀመረው እንቅስቃሴ በኢትዮጵያ በመጀመሪያው ምዕራፍ በሚገነቡት የባቡር መስመር ዝርጋታዎች የምትቀንሰው የካርበን ልቀት መጠን ከአንድ ቢሊየን የአሜሪካን ዶላር በላይ ገንዘብ ለማግኘት ያስችላል ተብሏል። በኢትዮጵያ የተጀመሩት የባቡር መስመር ዝርጋታዎች በኤሌክትሪክ የሚንቀሳቀሱ ናቸው። በበርካታ ተሽከርካሪዎች የሚደረጉ ጉዞዎችን ስለሚያስቀሩም ሀገሪቱ ከአየር ብክለት የጸዳ የኢኮኖሚ እድገትን ለማሳካት ያስችላታል ተብሏል። ሪፖርተራችን በዛብህ ታደለ እንደዘገበው በኢትዮጵያ በመጀመሪያው ምዕራፍ የሚገነቡት ከ2000 ኪሎ ሜትር በላይ የባቡር መስመር ዝርጋታዎች ናቸው። የድህነትን ተራራ የሚያፈርሰው ዋነኛው ጥይት እውቀት። ይህ የመለስ ዜናዊ መርህና የተግባር መመሪያ ነው። ይህንን መሰረት በማድረግም የመለስ ዜናዊ ፋውንዴሽን በእርሳቸው ስም የተሰየመ የእውቀትና የምርምር ማዕከል ለማቋቋም እንቅስቃሴ ጀምሯል። የማዕከሉ ዋነኛ ዓላማ በተለያዩ ርዕሰ ጉዳዮች ላይ የሚከናወኑ ጥናትና ምርምሮችን መደገፍ ነው። ይህንን ጥናትና ምርምር ማዕከል
እውን ለማድረግ ድጋፍ ማድረግ ለሚፈልጉ ዜጎች ሁኔታዎቹ ተመቻችተውላቸዋል። በዚህ ዓላማ ተብለው በተዘጋጁት የአጭር መልእክት ወይንም SMS ቁጥሮች ከሁለት ብር እስከ 100 ብር ድረስ ሙሉ ስማቸውን በመጻፍ መላክ ይችላሉ። የመላኪያ ቁጥሮቹም የሚከተሉት ናቸው። 6002 ለ2 ብር 6010 ለ10 ብር 6015 ለ15 ብር 6025 ለ25 ብር 6050 ለ50 ብር 6075 ለ75 ብር 6100 ለ100 ብር መጠቀም ይችላሉ። ከዚህ በተጨማሪም የፈለጉትን የገንዘብ መጠን በቀጥታ ወደ ባንክ ገቢ ማድረግ ለሚፈልጉ ግለሰቦች ህዝባዊና መንግስታዊ ድርጅቶች በማንኛውም የኢትዮጵያ ንግድ ባንክ ቅርንጫፎች በፋውንዴሽኑ በተከፈቱት የሚከተሉት የባንክ ሂሳብ ቁጥሮች መላክ ይችላሉ። የመለስ ፋውንዴሽን የማይንቀሳቀስ የብር የባንክ ሂሳብ ቁጥር 100043333841 9 መለስ ፋውንዴሽን የማይንቀሳቀስ የዶላር የባንክ ሂሳብ ቁጥር 100043334602 መለስ ፋውንዴሽን የማይንቀሳቀስ የዩሮ የባንክ ሂሳብ ቁጥር 100043334603 6 3 5 4 መጠቀም ይችላሉ። መለስ ዜናዊ ፋውንዴሽን።